ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ኬኛ ቲዩብ ለሰዓት ወዲ ያዝናቸው ሰበር ዜናዎቻችን እናመራለን። ዜናዎችን እየመረው ቴድሮስ ይፋብሪያችሁ ቆያለሁ። በእያላችሁበት እንድትከታተሉን በአክብሮት እየጋበዝኩኝ ቀዳሚ ወደ አደረኩት ሰበር ዜና አለፍኩኝ። ጀግናው የሀገር መከላከያ ሰራዊት ትላንት ምሽት መቀለን ከተቆጣጠረ በኋላ የጁንታው አመራሮችን ያሉበትን ጉርጓድ በማፈላለግ ላይ የሚገኝ ሲሆን በጠዋቱ የዜና መጽሔታችን የደብረጽዮን ገብረ ሚካኤል ጽፈት ቤት እንደተከበበ ወደ እናንተ ማድረሳችን ይታወሳል። በአሁን ሰዓት ደግሞ አቶ ጌታቸው ረዳና ወይዘሮ ኬሪያ ኢብራሂም ተደብቀውበት የነበረው ግራውንድ መከላከያው እንዳወደመው የደረሱን መረጃዎች አመላክቷል። ይህ ግራውንድ ቤት ከዚህ ቀደም የጁንታው አባላት የሚሰበሰቡበትና መግለጫ ሲሰጡበት የነበረ እንደሆነ የታወቀ ሲሆን ከቀናት ቀደም ብሎ ኬሪያና አቶ ጌታቸው ረዳ በዚሁ ምሽግ ውስጥ እንደነበሩ ሀገር ወዳዱ የትግራይ ህዝብ ለመከላከያው እንደጠቆመ ነው የተገለጸው። በአሁን ሰዓትም በትግራይ መውጫና መግቢያ ከፍተኛ ቁጥጥር ተደርጎ የጆንታውን ጎሬ መከላከያው በማመስ ላይ እንደሚገኝ ከመቀለ ያገኘነው መረጃ አመላክታል። የመቀለ ሪፖርት የትግራይ ቲቪ ጣቢያ የአቶ ደብረጽዮን ጽፈት ቤት ቢሮ እንዲሁም የህወሓት ማዕከላዊ ቢሮ የትግራይ ክልል ልዩ ኃይልና ፖሊስ ዋና መምሪያውን ጨምሮ የሰማዕታት ሐውልት ቦታዎች ሙሉ በሙሉ በመከላከያው ቁጥጥር ስር መሆናቸውን በጠዋቱ የዜና መጽሔታችን ወደ እናንተ ማድረሳችን ይታወሳል። የዘንድሮው የብሔር ብሔረሰቦች ቀን የሚከበረው በብሔር ብሔረሰቦች ሲነግድ የነበረው ዘራፊው የህወሓት ቡድን በተሸነፈበት ወቅት መሆኑ ልዩ ያደርጓል ሲሉ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። የ15ኛው የብሔር ብሔረሰቦችና ህዝቦች ቀን ዛሬ በአዲስ አበባ ሲከበር ብሔር ብሔረሰቦችን የወከለው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከቤንሻንጉል ጉሙዝ ክልል ተረክበዋል። ምክትል ከንቲባ ወይዘሮ አዳነች አቤቤ ብሔር ብሔረሰቦችን የወከለው ችቦ ሲረከቡ ማስተላለፉት መልእክት የዛሬውን የብሔር ብሔረሰቦች ቀን ልዩ የሚያደርገው በብሔር ብሔረሰቦች ሲነግድ ሲያታልልና ሲዘርፍ የነበረው ዘራፊው የህወሓት ቡድን በተሸነፈበት ወቅት በመሆኑ በዓሉ ልዩ ያደርገዋል ብለዋል። ከዚህ ቀደም ሀገርን ለብተና ያጋለጠ ክፉ ስርዓትን ያሰፈነው የህወሓት ቡድን በመከላከያ ሰራዊት መሸነፉ ልዩ አጋጣሚ መሆኑ ገልጿል። የሰላም አማራጮችና እጆች እስከ መጨረሻው ቢዘረጉም በታሪክ ታይቶ በማይታወቅ ዘግናኝ አረመናዊነቱ በመከላከያ ሰራዊትና በንጹሃን ሲቪሎች ላይ ያሳየው የዘረፈው የህወሓት ቡድን አሁን ላይ መወገዱ በቀጣይ ሀገራዊ አንድነታችንና የምናጠናክርበት የድል ቀን ተደርጎ ሊዘከር ይገባል ብሏል። በዚህ በዓል ላይ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድና የቤንሻንጉል ጉሙዝ ክልል ኃላፊዎች ተገኝቷል። ብሔር ብሔረሰቦችን የሚወክለው ችቦ ከቸርችል ጎዳና እስከ ማዘጋጃ ቤት ባለው መንገድ የእግር ጉዞ ተደርጎ ሽኝት ተደርጎለታል። ባለፉት 27 ዓመታት የህወሓት ጁንታ ቡድን የኢትዮጵያ ብሔር ብሔረሰቦችና ህዝቦች በጥርጣሬ እንዲተያዩ የሶማሌ ህዝቦች ላይ ደግሞ ከባድ የስነልቦና ውድቀት በማድረስ ባህሉንና እሴቱን እንዳያንጸባርቅ አድርጓል ሲሉ የሶማሌ ክልል መንግስት ፕሬዝዳንት አቶ ሙስጠፌ ሙሐመድ ገልጿል። የአዲስ አበባ ከተማ አስተዳደር ከትላንት ጀምሮ ላደረገላቸው መልካም አቀባበልና ዝግጅት በክልሉ ህዝብ ስም አቶ ሙስጠፌ ምስጋና አቅርበዋል። ህዳር 20 ቀን 2013 ዓ.ም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የህዝብ ተወካዮች ምክር ቤት ስድስተኛ ዓመት የሥራ ዘመን ሁለተኛ ልዩ ስብሰባውን ህዳር 21 ቀን 2013 ዓ.ም በጠቅላይ ሚኒስትር ጽፈት ቤት በሚገኘው መሰብሰቢያ አዳራሽ ከጠዋቱ 3 ሰዓት ጀምሮ ማካሄድ ይጀምራል ተባለ። አጀንዳዎቹም የምክር ቤቱን ስድስተኛ ዓመት የሥራ ዘመን አራተኛ መደበኛ ስብሰባ ቃለ ጉባኤ መርምሮ ማጽደቅና የኢፌድሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች በቃል የሚሰጡትን መልስ ማድመጥ ይሆናል ተብሏል። የ2012 ዓ.ም ተመራቂ ለነበሩት ተማሪዎች ከነገ ጀምሮ ጥሪ እንደሚደረግ ተገለጸ። በ2012 ዓ.ም ተመራቂ የነበሩት ተማሪዎች ከነገ ህዳር 21 ቀን 2013 ዓ.ም ጀምሮ ጥሪ እንደሚደረግ የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስትሩ ለኢቢሲ በላከው መግለጫ ከአንድ ሳምንት በኋላ ሌሎች ቀሪ ተማሪዎች እንዲገቡና በዚህ የትምህርት ዘመን የሚጠበቅባቸውን 3 የትምህርት ሴሚስተር እንዲያጠናቅቁ በቂ ድጋፍና ክትትል ሊደረግላቸው ይገባል ሲልም ገልጿል።
ተመራቂ ተማሪዎች በቀሪዎቹ አጭር ወራት ውስጥ ያልተጠናቀቁ የትምህርትና የስልጠና ተግባራትን በተሻለ ቅልጥፍናና ዝግጁነት በማጠናቀቅ ተመርቀው ወደ ሥራ ዓለም እንዲቀላቀሉና የኢትዮጵያ የብልጽግና ጉዞ ላይ አሻራቸውን እንዲያኖሩ ተገልጿል። ሌሎች በ2013 ትምህርትና ስልጠና ዘመን ሙሉ ዓመቱን በተቋማት ቆይታ የሚያደርጉት ተማሪዎች በሙሉ ትምህርታቸውን በአግባቡ የተማሩ ለሀገራቸውና ለሕዝባቸው አንድነት ህብረት እንዲሁም ብልጽግና ጉዞ ፋይዳ ያላቸው ሰብአዊና ማህበራዊ በጎ አድራጎት ተግባራትንና አገልግሎቶችን በንቃት በመሳተፍ ወገንተኝነታቸው እንዲገልጹ ሚኒስቴር መስሪያ ቤቱ ጥሪ አቅርቧል። የከፍተኛ ትምህርትና ስልጠና ማህበረሰብ በሙሉ የተለመደውን ቀና ድጋፍና ትብብር በማከል የ2013 ትምህርትና ስልጠና ዘመን የተሳካ እንዲሆን የበኩላቸው ሚና እንዲጫወቱ ከአደራ ጭምር አሳስቧል። በአፍሪካና በአውሮፓ የተሰራው የዲፕሎማሲ ስራ የተሳካና ውጤታማ እንደነበረ ተገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአፍሪካና በአውሮፓ ያደረጉት የዲፕሎማሲ እንቅስቃሴ በሰሜን በኩል የሚካሄደው ህግን የማስከበር ኦፕሬሽን መሆኑን ማስረዳት የቻሉበትና ውጤትም የተገኘ እንደነበር የውጭ ጉዳይ ሚኒስትር አስታወቀ። ከሀገሪቱ መሪዎችና ከፍተኛ ባለስልጣናት የተገኘው ምላሽም በሉዓላዊ ምድር ሰላም ለማስከበር የሚካሄደው ተልዕኮ የውስጥ ጉዳይ መሆኑን በመግለጽ ጣልቃ ገብነትን ያሳዩ ሀገራትን መቃወማቸውን ገልጿል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ትላንት ለአዲስ ዘመን ጋዜጣ እንደገለጹት በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የተመራው የዲፕሎማሲ ቡድን ባሳለፍናቸው 2 ሳምንታት በተለያዩ ሀገራት ሲያካሄደው የዲፕሎማቲክ እንቅስቃሴ የተሳካና የታሰበውን ግብ የመታ ነው ተብሏል። የመጀመሪያ ዙር በሄደባቸው በኡጋንዳ፣ በኬንያ፣ በሩዋንዳ፣ በዲሞክራቲክ ሪፐብሊክ ኮንጎ የሀገሪቱን ፕሬዝዳንቶች በማግኘት የሰሜኑን የሀገራችን ክፍል እየተካሄደ ስላለው ህግ የማስከበር ኦፕሬሽን መነሻም ይዘትና ዓላማ በማስረዳት በጎ ምላሽ መገኘቱን አስታውቋል። መረጃው የአዲስ ዘመን ጋዜጣ ነው። የወልቃይት ጠገዴና ዳንሻ ከተማ ነዋሪዎች ከሃዲው የትነግ ቡድን መደምሰሱን ተከትሎ ደስታቸውን እየገለጹ ይገኛሉ። የወልቃይት ጠገዴና ዳንሻ ከተማ ነዋሪዎች ከሃዲው የትነግ ቡድን መደምሰሱን ተከትሎ በዛሬው ዕለት ደስታቸውን የገለጹ ሲሆን ነዋሪዎቹ ለጀግናው የመከላከያ ሰራዊት ለአማራ ልዩ ኃይልና ሚሊሻ የድጋፍ ሰልፍ አካሂዷል። በዚህ ወቅት የከተማ ነዋሪዎች አማራ በመሆናችን ብቻ ለ30 ዓመታት ሲደርስብን የነበረው ግፍ በማብቃቱ ነፃነታችንን በአደባባይ ለመግለጽ በቅተናል ብሏል። የተከበራችሁ ተመልካቾቻችን የትህነግ ቡድን መደምሰሱን ተከትሎ በተለያዩ የኦሮሚያና በኢትዮጵያ ያሉ የሰሜን ክፍሎች የሰላማዊ ሰልፍ መደረጉንም ያገኘነው መረጃ ያመለክታል። በመጨረሻም ከቤንሻንጉል ጉሙዝ ክልላዊ መንግስት የተሰጠ መግለጫ። ህወሓት ሀገራችንን በመራባቸው 27 ዓመታት በጥፋት በተሸበሸበው የፖለቲካ ሴራ አስተዳደር በብሔር ብሔረሰቦች መካከል የእርስ በርስ መጠራጠር፣ ግጭት፣ የዜጎች መፈናቀልና ሞት ከፍተኛ ድርሻ ነበረው ብሏል። ቡድኑ ይጠቀምበት የነበረው የይስሙላ ፌዴራሊዝም የቤንሻንጉል ጉሙዝ ክልላዊ መንግስት ራስን በራስ የማስተዳደር ህገ መንግስታዊ መብቶችን ወደ ጎን በመተው ይልቁንም በሞግዚት አስተዳደር በክልሉ መንግስትም ሆነ በህዝቡ ዘንድ ነፃነትን በማሳጣት ያሻውን ሲያደርግ ቆይቷል ብሏል መግለጫው። በዚህም የክልሉ ህዝቦች ባለፉት 27 ዓመታት ከዛሬ ነገ እያሉ ይጠብቁት የነበረው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ተሳትፎና ተጠቃሚነት ሊረጋገጥላቸው ቀርቶ በእጃቸው ያለውን ሰፊ የተፈጥሮና የመልማት እድል እንዳይጠቀሙና ተመልካች እንዲሆኑ በማድረግ ታሪክ የማይረሳው የፖለቲካ ሸፍጥ ፈጽሟል ብሏል መግለጫው። የክልሉ ህዝቦች በቤንሻንጉል ጉሙዝ ክልል በሚገኘው ሰፊ የተፈጥሮ ሀብት እንዳይጠቀሙ ማድረጉ ሳያንስ የራሱ ቡድን እየላከ እንዳሻው እየዘረፈ ለከፍተኛ ብክነት ሲዳርገው ቆይቷል ብሏል። ህወሓት ባለፉት ዓመታት እንዲጠቀሙ የሚፈልጋቸውን አካላት በኢንቨስትመንት ስም ወደ ክልሉ በመላክና ለዚሁ ተግባር በሚል ከባንክ ብድር ተበድረው ለግል ጥቅማቸው እንዲያውሉት በማድረግ ታሪክ የማይዘነጋው ክህደት መፈጸሙ የሚታወቅ ነው ብሏል የቤንሻንጉል ጉሙዝ ክልላዊ መግለጫ። በክልል ውስጥ እጅግ ተከባብረው ተጋብተውና ተዋልደው ለዓመታት ታሪክ ተጋርተው በሚኖሩበት በርካታ ብሔር ብሔረሰቦች መካከል መጠራጠር፣ ግጭት፣ ሞት፣ መፈናቀል እንዲፈጠር አበክሮ ሲሰራም ነበረ ብሏል።
በኢትዮጵያ የስራት እንዲላቀ ከጫፍ እስከ ጫፍ የተደረገው እንቅስቃሴ ተከትሎ የመጣው ለውጥ በክልላቸው ጉዳይም ሆነ በሀገር ጉዳይ እኩል ተሳትፎ ያልነበራቸው ክልሎች ያካተተ የፖለቲካ ስርዓት ፈጥሯል ብሏል። ለውጡ በተለይም እንደ ቤንሻንጉል ጉሙዝ ላሉት ክልሎች የሁለት የገዘፉ ድሎች ያመጣ ነው ብሏል። የመጀመሪያው በክልላቸው ጉዳይ ያለምንም ጣልቃ ገብነት ራሳቸውን ብቻ እንዲወስኑ ማስቻሉ ሲሆን፣ ሁለተኛው ደግሞ በሀገራቸው ጉዳይ እኩል የመሳተፍ የመጠቀምና የመወሰን እድልን አምጥቷል ብሏል። እንደ ሀገር የመጣው ለውጥ ያላስደሰተው ህወሓት በክልሉ አለመረጋጋት እንዲፈጠር አበክሮ እየሰራ ሲሆን፣ በተለይም መተከል ዞን የተለያዩ ተላላኪዎቹን በማሰማራት ንጹሐን ዜጎች እንዲገደሉ እንዲፈናቀሉና ጉዳት እንዲደርስባቸው እየሰራ ይገኛል ብሏል። ይህ የጥፋት ቡድን በክልሉ ተላላኪ የሆኑ አካላትና አንዳንድ የፖለቲካ ድርጅቶችን በመጠቀም በመተከል ዞን የተለያዩ አካባቢዎች የጸጥታ ችግሮች በመፍጠር አካባቢው ሰላማዊ እንዳይሆን እያደረገ ይገኛል ብሏል። በመሆኑም በመተከል ዞን እየተፈጠረ ላለው የጸጥታ መፍረስ ችግርም ሆነ እየደረሰ ላለው ጉዳት የጁንታው የህወሓት ቡድን በቀጥታም ሆነ በተዘዋዋሪ እጁ እንዳለበት መግለጫው አንስቷል። ስልጣን የሚይዘው ሰላማዊ በሆነ ዲሞክራሲያዊ ምርጫ መሆኑ እየታወቀ አንዳንዶቹ የፖለቲካ ድርጅቶች የጁንታው የጥፋት ተልዕኮ በመቀበል የፖለቲካ እንቅስቃሴውን በአፈሙዝና ንጹሐን ዜጎችን በመግደል አድርገው ማሰብ በየትኛውም መንገድ ቢመዘን ትክክል ያልሆነና ሰፊ የፖለቲካ ስነ ምህዳር ለፈጠረለት ለዚህ ዘመንም የማይመጥን ነው ብሏል የቤንሻንጉል ጉሙዝ ክልል መግለጫ። የተከበራችሁ ተመልካቾቻችን፣ ከኛችሁ ለሰዓቱ ያዝናቸው ዜናዎችን ይመስሉ ነበር። ዜናዎችን የመራው ቴድሮስ ፋብሪያችሁ ቆየው። ጤና ይስጥልኝ በድጋሚ።